ኢየሱስ ያድናል በሉስቲ ኢየሱስ ያድናል እ ኢየሱስ ያድናል እ ኢየሱስ ያድናል አትተዋወቁም እኔ ማላቀፍ የሁለታችሁ ነገር አንድ አይነት ነው መንፈስ ቅዱስ የሚለኝ ስምሽ ማን ነው አስቴር ስምሽ ማን ነው ወይ አስቴር ሁለታችሁ ነው እክሮቹን ሳፈረኩ በፍጥነት ሩጥ ሩጥ ሄድ ሄድ በፍጥነት ተመርከት እይ እይ ለሰው የማይቻል አንተ ይቻላል እኔ ደም እንደውሃ ሲፈስ ዛሬ ገና ነው ያየሁት በተዘጋው ኢኮኖሚ ላይ በተዘጋው ነገር ላይ በተዘጋው ቤት ላይ በተዘጋው ህይወት ላይ በተዘጋው ተስፋ በተቆረጠበት ላይ እግዚአብሔር ሲመጣ እግዚአብሔር ሲገለጥ እግዚአብሔር ከሰማይ ሲናገር እግዚአብሔር ቃል ሲሰጥ በተዘጋው መንገድ ክብር ይሆናል የመጣሽ ወይ ነው የመቤት ከስዊድን ስዊድን ወለበንዳ ሶፓራ ሼካሞንዶ ፕሬዘኔ ካምበርቶ ቦሮሼ ደካባባባዝ እሺ ተራመጂ ወደኔ 3 ጊዜ 1 2 3 ተመለሽ ወደ ቦታሽ እሺ this is prophetic action ነገርሽ ሊለወጥ ነው ብላት አሜን ወይ አንቺ ከመና ነው መስሪው ሳይካትሪ ሆስፒታል ነው ሳይ ሆስፒታል ሳይካትሪ ነው አቤት አሜን ኮናንቺን ቤተሰቦችሽንም ሳያጨው ከረን የሚባል ሀገር ታቂያለሽ ኤርትራ ውስጥ አህ እ ቃልው ያ በምን ነው ታቂው አባቴ ሆስፒታል አስተዳደር ሆኖ እዛ ላይ ሰራ ነበር የት ከረን There is no barrier. There is no boundary for the Holy Spirit. Yes, awake now. Yes. Hallelujah. Ila Moshe. Jesus yadinan. Amen. Geta geta no bolusti. Amen. Geta geta. Geta geta no bolusti. Amen. Asi mihrat bay. Mihrat. Ani menagresh ko simnu yesaw simnu yenegerkush yallot. Aw mihrat. Merci. Ye balebet yetnat. ይባለቤትሽ እህትናት የተክሌ የተክሌት የሷ ቀንበር ይሰበር ይሰበር እንክት ይበል ይሰበር ወንጌልም እየሰበኩላት ናት እየሰበክሽላት አዎ ለማ ለምህረት እኔና ልጄ እግዚአብሔር ወድሻለሁ ማለት ወይ ወይ ይሰበር ኢየሱስ እግዚአብሔር እንደዚህ ነው የሚለኝ አገልጋይ ትሆናለች አሜን አሜን ለኢትዮጵያ ስመጣ በኤርፖርት ሳሎን ምህረት ደወለችልኝ ምህረት ደወለችልኝ ምን ልታረጊ ነው ኢትዮጵያ የምትሄጂ ስለኝ ጌታ አላገኝ ይሄዳለሁ አልኳት አሜን ምህረት እቹት ምህረት እዚህ ቴሌቪዥን ውስጥ ምህረት ምህረትዬ ኢትዮጵያ ሲሄድ ምን ልታረጊ ነው ስትልኝ እግዚአብሔር ማመል ይፈልጋለሁ አልኩሽ በትግርኛ ነገር ያለ አህ ምህረቴ ንምንታይኽኒ ኢትዮጵያ ትብልንኸልኽን እግዚአብሔር ክረክብ የድኸይ ደሎኹ ይለኬ እግዚአብሔር ይብቂው ቀንበርክ ተሰብሪው ምረት ይወድሻለሁ ምረት ያፈቅርሻለሁ ወጌታ ይባርክሽ ኢየሱስ ፈትወኪ ምረት ፈትወኪ ኢየሱስ ኢየሱስ ፈትወኪ እና ምረት ኢየሱስ ይወድሻል እግዚአብሔር ፈትወኪ ጌታ ቤትሽ ገብቷል አሜን እግዚአብሔር ገዛ ኻቲ ምረት
ታሪክሽ ተቀይሯል ታሪክ ከተለውጥዩ አዲስ ሰው ሆነሻል አዳይ ሰው ኮንኪኺ አንቺ ልብሽ ንጹህ ነው እስኺ ልብህ ጽሩዩ ጌታ ደሞ መርጦሻል እግዚአብሔር ካመሪ ጽቅየ ተባርከሻል ተባርክከ ቀንበርሽ ተሰብሯል ቀንበርክ ተሰብሯል ወንድምሽ ሐውኺ ቀንበሩ ተሰብሯል እሱም ሸኸሙ ተሰብሯል አሜን አሜን ካቶሊክ ታቀለሽ ካቶሊክ ነና ካቶሊክ ነን We love on the best of us. Jesus. Amen. Hindi lanyal anta. Chuchu lanyal. Woo! Yeah. Jesus is Lord. I say. Woy. Winter. Ke Swiss no mtinoro? Winter. Winter. ዊንታ ጌታ ይወድሻል እግዚአብሔር ፈቶክ ዊንታይ በስምሽ ጠርቶሻል አሜን ቀንበርሽ ተሰብሯል አሜን ዊንታ ዊንታ ውይ ተመስገን ስዊዘርላንድ ስዊዘርላንድ ኢየሱስ ውይ ተመስገን ቤትሽ ገባ እግዚአብሔር ገዛሃት እቺ ዊንታ ብርሃን በላዋ ላይ ያለው አሜን ጌታን ተቀበላለች ጌታን ተቀበላለች እዚህ አዲስ አበባ በይ ያንን አልበለኝ ባክህ ዊንታ ዊንታና ሳብ ዊንታና ያ በልማይታ ሂጂ ስራፊል ይናገርሻል በስዊዘርላንድ ያለሽ ዊንታ የእግዚአብሔር መንፈስ በዚህ ሰዓት ተናግሮሻል ቀንበርሽ ተሰብሯል አሜን የክርስቶስ ብርሃን ባንቺ ላይ ነው አሜን ታሪክሽ ተለውጧል አሜን እግዚአብሔር ይተመስገን ምትነደው መኪና ጥቁር ነው ብላክ እዛ መኪናውስ መዝሙር ተከፍቷል ከዛ በኋላ በመዝሙር እየዘመረች ምትሄድ ሴት አያለሁ አዎ ዊንቲና ጥቁር መኪና ጥቁር ከሆነ ዊንቲ መዝሙር ከፍታለች መዝሙሩን የምትሰማው ሁሉ በቃ አይዋት አሜን ሄርኪ ማቶሚላ ሳኖ ሄርኪ አላ አቶ እሺ የእናንተ ቤት ቀንበር ተሰበረ አሜን ስትሮክ ታቀለሽ ስትሮክ ያ ፓራላይዝ ያ አንቺ ሐኪም ነሽ እንደዚህ አድርጎ some part of body like half part እንደዛ ምናምን እንደዚህ ከፍሎ ፓራላይዝ የሚያደርግ ነው እሱ ለምታው መታ መታ አይ ይመታ አዎ ዲያቤቲክ ሰው ማን ነው አባቴ ነው እንደዚህ ከፍሎ በኢየሱስ ጌታ እግዚአብሔር አድኝዋለሁ አለ አሜን ይሄ ስኳር ከደም ግፊት ጋር አብሮ ነው ትክክል እና ፓራላይዝ ሊያረጋው በኢየሱስ መታ አይኑ ነው ያመዋል አዎ አባቴ ነው አሁን ኦፕራሲን እየጠበቀ ካታተር ነው ካታተር ነው ካታተር ካታተር ነው ካታተር ምንድነው ሞራ ሞራ ያለው ምን ላይ ነው እጅ ላይ ነው አይን ላይ ነው ሰው እግዚአብሔር ምንድነው ያለው አሁን አይን እ አይኑ ላይ ፕሮፌቲክ ወይ ወይ ማላ ሳካካ ሱፐር ናቹራል ሳይ እስቲ ሃሌሉያ ሬስቶራንት ነገር ምናምን የሚበላ ምግብ ያለበት እንደዛ መሰራልች እዛ መሰራ ሬስቶራንት ምናምን እንደዚህ መሰራ እንደሱ መሰራ ሰዋለች ዘይድ ማናት ዘይድ ጓደኛዬ ናት ምን ነው መሰራው ኪችን ነው መሰራ ኪችን ነው መሰራ ሞት ምንድነው መሰራ? ኪችን ኪችን ታዲያ ሬስቶራንት ልጸልይላት? ጸልይላት ቀንበሯ ተሰበረ አሜን ዛይድ ቀንበርሽ ተሰበረ ዛይድ እግዚአብሔር ፈትወኪ ቀንበርክ ተሰሪ ልክ ስራፊል ኦ ኢየሱስ እግዚአብሔር ፈትወኪ ዛይድ ወይ ሳይ ሳይ ያስ ደስተ በሉት ከጎናችሁ ያለው ሰው ያስ ደንቀ በሉት ያስ ገርም በሉት እንደዚህ ያስ ጨፍር ጌታ አሜን ሽመይ ጸዳል ይባል ድመጽ ሁሉ ሀገር ስዊድን ማለት ነው ተወለደ ዘዓበ ሁሉ ሀገር ካ ኤርትራይ አስመራ
نابزخ متخلخو نسرافيل نمركابي متي ناب برسنتي بيغيرنا كاب بولي كاب ديسابا نابزخ متينا ماتي بتعم تصبو رهيلن برخن بتعم تصبو انكب كابينا غبور بفقري بصولوت بيام بغبطروت انا ناب اواساتينا نا اسام ساعتنا خاني بقى بلك كمرعوت امبابا حيزوم بست حيزوم دولش حيزوم انت عينتا قبابلا بطعمي انا نغير راسي بصح هاجرات زيره هوتيلات ري كمزغنا ايرا بروفيت سرافيل كام ساعته هوت باقراربان يرو بروجرام صولو بطعمي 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 اب هيوتي كمزري ايفلت كمز صولوت عينت ري ايفلت مسمت انا حجي قتلي لي كله كلت قلع الدريو كلت قلع الدلو ماني مسبل حاوي يوناثان بال اب سويز غمت لي مالتي نصحتي ماني عيلني عدي وين تامنيا حفتي وي لا رحره تحقوس مالتي ذا تنحيلو تنحيلو تخله ماني يدن سبعي قامت حاوي سمالتي وتي وين تا بقى قنبرا تسيرو يلني برهانكا عبر اسائر الله بقى عليلي له تخلق قنبرو تسيرو يو عمل حاقوسي بقى وسن يور كاو تنحيلو محرت ماني عيلني نسب اي حفتو محرت تفلتيا فلت او ابي تغمت اب سويد ناي محرت قنبر تسيرو يلني طعمت حاقوسي كل شي عنا محرت ونجيل نقراي انا نقولي نسدل عينا ينقرأي تسيل نقزيابير وي ينابول كولوخوخا كرن تفلتيو دوب ايرترا كرن تفلتيو دوب مسبلاني كرن ابويك اني سالاسان كلتن عمت اما حدارني هوسبيتال كوين صورحني رمالتي اني سالاسان كلتن عمت انا قول عيني رمالتي عصر تقل عمت قول عيني رأي وفلتهم كميل كتفلتيو ابويا وصرحني رو فكا كرد انا كمز عينت اندعي انا كالي بلين كاوكو مخبلو خلوخو حادي سب ايالو فرقنا شكور اللو دم بسحيخا اللو ويلونا مالاتيو حجيخا ناي عيني تقام ناي مرعي اللو ابويو ابوخي هو ستروك تفلت ايو يلوني هو ستروك فلت اسوخا بستروك حمامي قبونيرو اقزيابير كانسل جيرو يو يتحمامي لن اووي لبك بتحقواس اقزيابير املخ بسانو نقر ولا حادي يل بتحقواس مالاتيو كاو تنحو غاني تنحي تنحيلن زايد نا حانتي تفلت ايا بريستورانت عينت يا تسرح عبتبو كشينا عينت تسرح هو فلتان انا يا فلتان نسولكو زايد تبلو هو ناتا تفلت ايا هو فلتان ناتا قنبركا تسيرو يلن زايد مالتكا محازاي زفتوا كمدهيكا يزفتوا نا نفس رافيلك ما تخلوخو تقلي اللي تسألي اللي نعاخذ رغب أملخ نعيكا يركبي لها سيداتني جزيابيركا سرافيلك نبي سرافيلك كأمبرا تسيري لنا مالتيو بتعمل اللي لتحاقوسي سويسك خيدي نوينتا جزيابير نتيلوو كرخبايا نحاف تخيلني حافتي هون كترخبايا إذا قال زخب تحالي كترخبايا جزيابير بتعمل اسمو لعول أملخ زوادا درو ولا حادة يلا ولا حد يلن نايل بسب زنب نكلو زخل نكلو زفكر يوه املاح مالتيو كبر المسغانا نا املاح يكون ننبي سرافيلكا نبرخت يكون سدرابيتو يبارخو كلو ما قل قلتي يبارخو نبقى دكو يبارخو حدارو يبارخ كفو زبها الكاو يرحق نعودك اوام بقويتانا يسوس كرستوس سم تتحارم يخو Presence. I was still in the dark.